የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። የገቢዎች ሚኒስቴር በኮንትሮባንድ ቁጥጥር የተያዙ ከ900 ሚሊዮን ብር በላይ ግምት ያላቸው የተለያዩ ቁሳቁሶችን ለሁሉም ክልሎችና ከተማ አስተዳደሮች የሰብአዊ ድጋፍ አበርክቷል። ባለፉት 8 ወራት የሰብአዊ ድጋፍ ለሚሹ የህብረተሰብ ክፍሎች ከ1.3 ቢሊዮን ብር በላይ የሚያወጡ ቁሳቁሶችን ማበርከቱን የገቢዎች ሚኒስትሩ አቶ ላቃያሌው ገልጸዋል። ሞላ ለማየሁ ዝርዝሩን እንደሚከተለው ያቀርባል። የገቢዎች ሚኒስቴር ኮንትሮባንድን ለመቆጣጠር በሚሰራቸው ተግባራት የተገኙት የተለያዩ ቁሳቁሶችን ሰብአዊ ድጋፍ ለሚሹ አበርክቷል። ከ900 ሚሊዮን 500 ሺህ ብር በላይ የሚገመቱ የተለያዩ ቁሳቁሶችን ለ10 ክልሎች፣ 2 ከተማ አስተዳደሮችና ለመቄዶንያ የሰብአዊ ድጋፍ አስረክቧል። ከተበረከቱት ቁሳቁሶች መካከል በኮንትሮባንድ ቁጥጥር የተያዙ የምግብ ዘይትና መሰረታዊ ፍጆታ እቃዎች እንዲሁም አልባሳትና ጫማዎች ይገኙበታል። የድጋፍ ቁሳቁሱን የገቢዎች ሚኒስትር አቶ ላቃያሌውና የጉምሩክ ኮሚሽነር ደበሌ ቃበታ ድጋፉን ለሚረከቡ ክልሎችና ከተማ አስተዳደር ተወካዮች አስረክበዋል። ባለፉት 8 ወራት 2.2 ቢሊዮን ብር የሚገመቱ የተለያዩ ቁሳቁሶች ከኮንትሮባንድ ንግድ መያዛቸውን ሚኒስትሩ አስረድተዋል። የህዝብን ሀብት ለህዝብ በሚል ሚኒስቴር መስሪያ ቤቱ የሚይዛቸውን የኮንትሮባንድ ቁሳቁሶች በተለይም ምግብ ነክና አልባሳት የሆኑትን በድጋፍ ለህብረተሰቡ እያበረከቱ መሆኑንም ሚኒስትሩ አቶ ላቀ ገልጸዋል። የዚህና አመት ብቻ ስንወስድ ከሐምሌ ጀምሮ ያለውን ብቻ ስንወስድ ወደ 442.7 ሚሊዮን የሚያወጡ ቁሳቁሶችን ለማሰራት ተችሏል። የዛሬው ደግሞ 900 ሚሊዮን ነው። በድምሩ 1.3 ቢሊዮን በዚህ አመት ብቻ በስምንት ወር ውስጥ የዛሬን ጨምሮ ለማከፋፈል ተችሏል። ሚኒስቴር መስሪያ ቤቱ ገቢ ከመሰብሰብ አንጻር ባለፉት 8 ወራት ከ191 ቢሊዮን ብር በላይ ገቢ በመሰብሰብ እቅዱን ሙሉ በሙሉ ማሳካቱን ሚኒስትሩ አቶ ላቀ ተናግረዋል። ባለፉት 8 ወራት ውስጥ ለመሰብሰብ አቅደን የነበረው ወደ 191 ቢሊዮን አካባቢ ነው። 191.2 ቢሊዮን የሰበሰብነው 191.4 ቢሊዮን ወይም የእቅዳችንን 100% 100.09% መሰብሰብ ችለናል። ይህም ከባለፈው 8 ወር ከ2012 የበጀት ዓመት አንጻር ስናነጻጽረውም የ24.6 ቢሊዮን ብር ብልጫ አለው። በዚህ ዓመት የተሰበሰበው ማለት ነው በፐርሰንት ወደ 15% እድገት አለው። ድጋፉን የተረከቡ ተወካዮችም ለተደረገላቸው የሰብአዊ ድጋፍ አመስግነዋል። ሚኒስትሩ አቶ ላቀ ቁሳቁሶችን መጋዘን ውስጥ ከማከማቸት ይልቅ በፍጥነት ቅድሚያ ለሚገባቸው ቅድሚያ በመስጠት ለተጎጂዎች ማከፋፈል ተገቢ መሆኑን አሳስበዋል። ሁለተኛው ዙር የንግድ ለንግድ ትርኢት በቦሌ ለሚ ኢንዱስትሪ ፓርክ ሊካሄድ ነው። የተወዳዳሪነትና የሥራ ፈጠራ ፕሮጀክት በዓለም ባንክ ድጋፍ የተደረገ ፕሮጀክት ሲሆን የተለያዩ ክፍሎችም ያሉት ነው። ከእነዚህም አንዱ የንግድ ለንግድ ትስስርን መፍጠር ዓላማን ያደረገ ነው። በፕሮጀክቶቹ አማካኝነትም ለ31 አነስተኛና መካከለኛ ድርጅቶች የቴክኒክ ድጋፍ፣ የተለያዩ የማሽን ግዢ እንዲሁም ምርታማነትና ክህሎትን የሚያሳድግ ስራዎች ተግባራዊ እየተደረጉ ነው። በዚህም ከነገ ጀምሮ በቦሌ ለሚ ኢንዱስትሪ ፓርክ የንግድ ለንግድ ትርኢት እንደሚካሄድ ነው የኢንዱስትሪ ፓርኮች ልማት ኮርፖሬሽን የተወዳዳሪነትና የስራ ፈጠራ ፕሮጀክት ስራ አስኪያጅ አቶ ተሰማ ገዳ የተናገሩት። ነገ ከሁለት ሰዓት ተኩል ጠዋት ጀምሮ በቦሌ ለሚ ኢንዱስትሪ ፓርክ እዚህ አዲስ አበባ ውስጥ በኢንዱስትሪ ፓርክ ውስጥ ይኸው ተመሳሳይ ኤግዚቢሽን ይካሄዳል። ይሄ ኤግዚቢሽን በዋነኛነት ሻጭና ገዥን ለማስተሳሰር ነው። የገበያ ትስስር እንዲኖራቸው የማድረግ ነው። አድራሻ ይለዋወጣሉ፣ ምርቶቻቸውን ያሳያሉ፣ ሳምፕል ይሰጣሉ። በዛ ረገድ ከውጭ ሊያመጡ የሚችሉትን ግብአቶች ከዚሁ እንዲያገኙ ለውጭ ባለሀብቶችም እገዛ ይደረጋል ማለት ነው። በዚህ መሰረት እንግዲህ ከሁለት ሰዓት ተኩል ጀምሮ ይደረጋል። እነዚህ 31 የሚሆኑ ፈርሞች ምርቶቻቸውን ያሳያሉ። የኢንዱስትሪ ፓርኮችም ያሉ ባለሀብቶች እንዲጎበኙ ይደረጋል። የገበያ ትስስር ለመፍጠርና ገቢን ለማሳደግም ትርኢቱ አስተዋጽኦ እንደሚኖረው ነው አቶ ተሰማ የገለጹት። ይሄ የወደፊት ዘለቄታዊ የሆነ የኢኮኖሚ እድገት ያመጣል የሚል እምነት አለን። ምክንያቱም የአገር በቀል ኩባንያዎችና ድርጅቶች እያደጉ ሲመጡ አገርም በዛው ልክ እያደገ ይመጣል እና ከውጭ ሀብት ጋር በመተጋገብ ከውጭ ባለ ሀብት ጋር በመተጋገብ ስለሚደረገው እንትን አንድ የእውቀት ሽግግር ይኖራል። ሁለት ዓለም አቀፍ ተወዳዳሪነትን ይፈጥራል።
በኖሌጅ ትራንስፈር ምርቶቻቸውን በማሳደግ ምርታማ እንዲሆኑና ዘለቀታ የሆነ የሀገር ኢኮኖሚ እድገት ሊያመጣ የሚችል ፕሮግራም ነው ብለን ነው እንደምንለው። ሪፖርተራችን አባዲ ወይናይ እንደዘገበው የመጀመሪያው ዙር የንግድ ለንግድ ትርኢት በሐዋሳ ኢንዱስትሪ ፓርክ የተካሄደ ሲሆን በቀጣይ መሰል ትርኢቶች ይካሄዳሉ ተብሏል። ትርኢቱ የተዘጋጀው በኢንዱስትሪ ፓርኮች ልማት ኮርፖሬሽንና ዩሬካና ስፓ በተሰኘ የጣሊያን ኩባንያ ጋር በመተባበር ነው። ህብረት ባንክ አክሲዮን ማህበር የዲጂታል ኢኮኖሚ እንቅስቃሴውን ለመደገፍ እየሰራ መሆኑን ገለጸ። ህብረት ባንክ ጉዞጎ ከተሰኘ የአውሮፕላን የበረራ ቲኬት አገልግሎት አሳላጭ ድርጅት ጋር አማራጭ የክፍያ ስርዓትን ለመተግበር የሚያስችል ስምምነት ተፈራርሟል። መሐመድ ራህመቱ ተጨማሪ አለው። በኤሌክትሮኒክ ዘዴ የምርትና አገልግሎት ግብይት መፈጸም አሁን ላይ የተለመደ መጥቷል። ይህን ለማሳለጥ የፋይናንስ ቴክኖሎጂ ተቋማት በጥምረት በመስራት ላይ ይገኛሉ። በዚህ መነሻነትም ጉዞጎ የተሰኘ የበረራ ቲኬት አገልግሎት አሳላጭ መተግበሪያ ተቋም ከህብረት ባንክ አክሲዮን ማህበር ጋር የአገልግሎት ክፍያ ስርዓትን በባንኩ በኩል ለመፈጸም የሚያስችል ስምምነት ተፈራርመዋል። በስምምነት ስነ ስርዓቱ ላይ የጉዞጎ ባለቤትና ስራ አስኪያጅ አቶ ቴድሮስ ሽፈራው እንደገለጹት ስምምነቱ ከበረራ ቲኬት አገልግሎት ጋር ያሉ ችግሮችን ለማቃለልና ሌሎች ፋይዳዎችንም ያስገኛል። በፈለጉት ሰዓት ከምሽቱ 6 ሰዓት ይሁን 8 ሰዓት ሞባይላቸውን አንስተው በህብረት ባንክ የሞባይል አፕሊኬሽን በመጠቀም ክፍያን ከፍለው በደቂቃ ውስጥ ትኬታቸው በሞባይላቸው ይደርሳቸዋል። የሚፈልጉት ቦታ ላይ የመብረር እድል አላቸው። ይሄ ጊዜን ይቆጥባል፣ ቴክኖሎጂ ያሳልጣል። ገንዘብ መሸከም ከአንድ ቦታ ወደ አንድ ቦታ አስፈላጊ አይደለም። የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ ባንኩ የጉዞጎን የአገልግሎት ክፍያ ለማሳለጥ የተለያዩ አማራጮችን ማቅረቡን ገልጸዋል። ሞባይል ባንኪንግ ዩዘሮቻችን ኢሚዲየትሊ እዛው ሳሉ የትም ቦታ ሳይንቀሳቀሱ 24 ሰዓት ወይም 7 ቀን በሳምንት ማታ የሚሆን ቀንም ክፍያው ወዳው መፈጸም ይችላሉ። በሞባይል ከሆነ ሞባይል ባንኪንግ ላይ የማይጠቀሙ ከሆነ ኦፍ ኮርስ በስራ ሰዓትና ሂልተን ብራንች ያለን 24 ሰዓት የሚሰራ የሂልተን ብራንች ያለን ወይም ሂልተን ብራንች ሄደው መክፈል ይችላሉ ማለት ነው። ደንበኛው ሰፊ የሆነ አማራጭ ተሰጥቶታል ማለት ነው። በጉዞጎ አማካይነት የብዙ አየር መንገዶች ምርጫ መሰጠቱ አንዱ ትልቅ ነገር ነው። እንደዚህ አይነት ካምፓኒዎች እንዲበዙ እናበረታታለን። ምክንያቱም ለደንበኛው ብዙ እድሎችን ስለሚሰጥ ከኛ ሳይድ ደግሞ ሞባይል ባንኪንግ ለሚጠቀም ሞባይል ባንኪንግን መጠቀም ይችላል። ብራንችን መጠቀም የሚፈልግ ደግሞ ብራንችን መጠቀም ይችላል። ህብረት ባንክ አክሲዮን ማህበር የክፍያ ስርዓቶችን ለማሳለጥ ከቴክኖሎጂ አቅርቦትና ከአገልግሎት ደህንነት አንጻር ሰፊ ዝግጅት ማድረጉን ያስታወቁት የባንኩ ዋና ስራ አስፈጻሚ የሀገሪቱን የዲጂታል ኢኮኖሚ እንቅስቃሴ ለመደገፍ እየሰራ እንደሚገኝም ጠቁመዋል። ደንበኛው ገንዘቡን ባንክ ውስጥ አምጥቶ እንዲያስቀምጥ በኪሱ ከይዞ ከሚዞር እንዲያስቀምጥና ያን ገንዘብ ለፈለገው አይነት ፐርፐስ እንዲጠቀምበት የማድረግ ወይም ምቹነት ወይም ኮንቪኒየንስ መፍጠር ነው ከኛ ሳይድ። ስለዚህ ያንን ነው የምናበረታታው። በተለይ አሁን ባለው በቅርብ ወቅት ከብሔራዊ ባንክም እንደሰማችሁት ብዙ ገንዘብ በኪስም ይሁን በቤት እንዲያዝ አይፈለግም፣ በባንክ ነው መሆን ያለበት ትራንዛክሽኑ። ሶ ያንን ለማበረታታት ነው የኛ ኢንተረስት ማለት ነው። ጉዞጎ የበረራ ቲኬት አገልግሎት መተግበሪያ አገልግሎቱ ቀልጣፋና የተለያዩ የቋንቋ አማራጮች ያሉት ስለመሆኑ አቶ ቴዎድሮስ አስረድተዋል። በፈለገው ቋንቋ መርጦ መጠቀም ይችላል። በሌላ በኩል ደግሞ በቴክኖሎጂ እስካሁን ባለን ልምድ ምንም አይነት ፌለሪቲ የለውም። አንደኛ ክፍያው ከተፈጸመ በኋላ እንኳን የሚደርሰው ኤስኤምኤስ በደቂቃ አይደለም፣ በሰከንዶች ውስጥ ነው። የጉዞጎ አገልግሎት ክፍያን ከኦንላይን የክፍያ ስርዓቶች በተጨማሪም በ365ቱም የህብረት ባንክ ቅርንጫፎች መፈጸም እንደሚቻል በስምምነቱ ወቅት ተነግሯል። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል። አንተነህ